ባለፈው ጥቅምት ወር ኢትዮጵያን ያጋጠማት የአንበጣ መንጋ በወቅቱ በተለያዩ ክልሎች በመከሰት በሰብልና በግጦሽ ላይ ጉዳት ማድረሱ ይታወቃል። በወቅቱ የአንበጣ መንጋ ከተከሰተባቸው ክልሎች አንዱ የነበረው የኦሮሚያ ክልል በምስራቅና በምዕራብ ሐረርጌ ዞኖች፣ በምስራቅ ሸዋና በአርሲ ዞን ደግሞ በከፊል መንጋው ተከስቶ ጉዳት ማድረሱን ያስታወሱት የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ አባደ በሌ ናቸው። ዳግም ከሰሞኑም ከታህሳስ ወር መጀመሪያ ቀናት ጀምሮ በክልሉ የተለያዩ ዞኖች መታየት መጀመሩን ተናግረው የመከላከል ስራውን አጠናክረን ቀጥለናል ብለዋል። በተለይ በባሌ በኩል የመጣው ትንሽ ከሌሎቹ ጠንከር ባሌ መልኩ ነው የመጣው። ስለዚህ ያንን ተከላክለናል። አሁን ባለው ሁኔታ በጎሮ አካባቢ፣ በጉራራሙሌ እንደዚሁም ደግሞ በደዌ ቀጨን አካባቢ የተለያዩ ወረዳዎች ላይ ታይቷል። ስለዚህ ያንን በከፍተኛ ርብርብ አውሮፕላን ተጠቅመናል። እንደዚሁም ደግሞ ሌሎች ቴክኖሎጂዎችን ተጠቅመን አሁን አስወግደናል ከባሌ አካባቢ ማለት ነው፣ ከሁለቱም ባሌ። ሁለተኛ በቦረና በኩል የገባውንም እሱንም መተናል ማለት ነው። ከዚህ በተጨማሪ በሐረርጌ ዞኖች የአንበጣ መንጋው እንዳይስፋፋ ርብርብ እየተደረገ እንዳለም ጠቁመዋል። በተጨማሪ በሐረርጌ በኩልም እስከ ትላንት ድረስ ምልክቶቹ ታይቷል። ስለዚህ እሱንም ትላንትና እንደዚሁም ዛሬ ከፍተኛ ርብርብ አድርገን ከዛ እናስወጣለን ወይም እንመታለን። ስለዚህ አሁን ባለው ሁኔታ በክልላችን ይሄን ያክል የከፋ ችግር የለም። አሁን በሁለተኛ ዙር የገባው በእህልና በምርት ላይ ያደረሰው ክሳራ የለም። በአሁኑ ወቅት አብዛኛው የመኸር ምርት በክልሉ መሰብሰቡ የከፋ ጉዳት ላያደርስ ይችላል የሚል ግምት ቢኖርም ስንዴን ጨምሮ የተለያዩ አትክልትና ፍራፍሬ የሚመረቱባቸው ዞኖች በበጋው ወቅት በመኖራቸው በእነዚህ ምርቶች ላይ አንበጣው ጉዳት እንዳያደርስ ለቅድመ መከላከሉ ትኩረት መሰጠቱን ኃላፊው ጠቁመዋል። ምስራቅ ሐረርጌ ብንወስድ በጣም ሰፊ የስንዴ መስኖ አለን። ምዕራብ ሐረርጌ ላይ በጣም ሰፊ መስኖ ስንዴ አለን። እንደዚሁም ደግሞ የባሌ አካባቢ አሁን ገና ምርት እየደረሰ ስለሆነ ወቅቱም፣ በተጨማሪም ደግሞ በመስኖ የሚዘራ ስንዴ አለ። ጉጂ ቦረና አካባቢ ብዙ በርካታ ቡናዎች፣ የቡና በተለይ ጉጂ አካባቢ የቡና ምርት አለ። ቦረናም ጭምር ነው ስንዴ እየዘራን ያለ ነው እና ቀላል ጉዳት አይደለም የሚያደርሰው። በአሁኑ ወቅት ባለሙያዎች አርሶ አደሩ ማሳውን በሚገባ እንዲከታተልና ለቅድመ መከላከሉ እንዲረዳው ግንዛቤ እየተሰጠው እንዳለም ተናግረዋል። ሁለቱም ባሌ በቦረናም በታዩባቸው አካባቢዎች እና ይታያሉ ተብሎ በሚገመቱት አካባቢ ላይ በሐረርጌም የታዩባቸው አሁን ማንጋው የታየበትና ለወደፊቱም ልመጣ ይችላሉ የምናስባቸው አካባቢዎች ላይ ስልጠናዎችና አስፈላጊ አርሶ አደሩን አዌር የማድረግ ስራ እየተሰራ ይገኛል ማለት ነው። የአንበጣ መንጋው በአሁኑ ወቅት በጥቂት የክልሉ ዞኖች ቢታይም ወደ ሌሎች የክልሉ ዞኖች የመስፋፋት እድል እንደሚኖረው የሚጠበቅ በመሆኑ ከፌዴራል ግብርና ሚኒስቴር ጋር በቅንጅት እየሰራን እንገኛለንም ብለዋል የቢሮ ኃላፊ።